በሀገሪቱ በሁሉም ክልሎችና ከተማ አስተዳደሮች የሚገኙ በሀገር ሰላምና አንድነት ላይ ጉልህ አስተዋጽኦ ያበረከቱ ግለሰቦች፣ ቡድኖችና ማህበራት ብሔርና ሃይማኖት ሳይለይ የሚሸለሙበትና እውቅና የሚሰጡበት የሽልማት መርሃ ግብር የፊታችን መጋቢት 25 2013 ዓ.ም እንደሚካሄድ ተገልጿል። ከየክልሉ ከሁሉም ክልልና ከሁለቱ ከተማ አስተዳደሮች በሰላም ዙሪያ የተሻለ አስተዋጽኦ ያደረጉት ጾታን ሳይለይ ጎሳን ሳይለይ ምንም አንድም ነገር መስፈርት ውስጥ ያስገባ ነገር ስለ ሰላም የሰራው ነገር ብቻ ይሁንና በክልል ደረጃ ያው ውድድር ይካሄዳል። አሸናፊው የጎ 2013 የሰላምና የአንድነት አምባሳደር ሆኖ በሰላም ሎሬቱ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሽልማትና የቁና ፕሮግራም የሚሰጠው ይሆናል ማለት ነው። በዚህ መሰረትም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ ተቋማትና ግለሰቦች የሚሸለሙበት ይህ መርሃ ግብር ኢስት አፍሪካ ኢቨንት ኦርጋናይዘርና የሰላም ሚኒስቴር ከወጣቶች ጋር በመተባበር የተዘጋጀ ሲሆን ከሽልማቱ በተጨማሪ ለሰላም ሮጣለው የዜግነት ግዴታዬን እወጣለው በሚል የጎዳና ላይ ሩጫ እንደሚካሄድም ታውቋል። ለክቡር ጠቅላይ ሚኒስትራችን የሶስተኛ አመታቸውን ስልጣናቸውን የተረከቡበት እንኳን አደረሰና የአብሮነት እንዲሁም ቀጣይ ሀገራችን ኢትዮጵያ የተሻለች ሀገርን እንጠብቃለን አብሮ በመተባበር በመስራት በሚል ለክቡር ጠቅላይ ሚኒስትሩም የሽልማት ፕሮግራም የሚበረከትላቸው ይሆናል ማለት ነው። በተጨማሪ ደግሞ የተጣሉ ሰዎች እንኳን ከግለሰብ ሊሆን ይችላል ምን ሊሆን ይችላል የሚታረቁበትና የእርቅ ቀኑ እንኳን የምናደርግበትና ትልቁ በሀገራችን እንደዚህ አይነት ነገሮች በአዲሱ ጄኔሬሽን ውስጥ እንደዚህ አይነት ነገሮች ነው ማምጣት ያለበት በሚል ነው ማለት ነው። የሽልማት መርሃ ግብሩን አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ አባገዳዎች፣ የጋሞ አባቶች፣ አርቲስቶችና ምሁራንም ተገኝተዋል።